ድካምና የአቅም ማነስ ይስማውታል እነሆ ምክንያትና መፍትሄው ነገሮችን አስገራሚ የሚያደርገው ደግሞ ድካምና የሰውነት መዛል ከሰው ልጆች ታሪክ ጋር አብረው ይቆዩ ቢሆንም ምክንያታቸው ምን እንደሆነ ለመረዳት ብዙም ጥረት አልተደረገም። አዲስ እየተሰሩ ያሉ ጥናቶች ደግሞ እነዚህ ስሜቶች ከመንበላው ምግብ ጋር ቀጥተኛ የሆነ ግንኙነት እንዳላቸው ማሳየት ጀምረዋል። የአይረን እጥረት በአለማችን ሁሉም ክፍሎች የተለመደ የአመጋገብ ስርዓት ችግር ነው። ከ30 በመቶ በላይ የሚሆነው የዓለማችን ህዝብ የአይረን እጥረት እንዳለበት የዓለም ጤና ድርጅት አስታውቋል። የእንግሊዝ ብሔራዊ የአመጋገብና የስነ ምግብ ጥናት ማዕከል የሰራው ጥናት እንደሚያሳየው እድሜያቸው ከ11 እስከ 18 ዓመት የሆኑ ታዳጊ ሴቶች 48 በመቶ ከ19 እስከ 64 ከሚሆኑ ሴቶች 27 በመቶ እንዲሁም እድሜያቸው ከ11 እስከ 18 ከሚሆኑ ታዳጊ ወንዶች ደግሞ ከ10ሩ አንዱ ዝቅተኛ የሆነ የአይረን መጠን አካላቸው ይገኛል። ደማችን ከቀይ ደም ህዋሳት ከነጭ ደም ህዋሳት ከፕላዝማና ከፕላትሌትስ የተሰራ ነው። ቀይ ደም ህዋሳት ደግሞ በመላው ሰውነታችን ለሚገኙ ክፍሎች ኦክሲጅን ማመላለሻ ዋና ተግባራቸው ነው። እነዚህ ቀይ ደም ህዋሳት የሚመረቱት በአከርካሪ አጥንታችን ውስጥ ሲሆን በቀን በሚሊዮኖች ይመረታሉ። ቀይ ደም ህዋሳት በደማችን ውስጥ የሚቆዩት እስከ 120 ቀናት ድረስ ብቻ ስለሆነ በየጊዜው መቀየር ያስፈልጋቸዋል። የአከርካሪ አጥንታችን ደግሞ እነዚህን ቀይ ደም ህዋሳት በየቀኑ በብዛት ለማምረት አይረን እንዲሁም እንደ ፎሊክ አሲድ እና B12 ያሉ ቫይታሚኖች በበቂ ሁኔታ ማግኘት አለበት። ስለዚህ የአይረን እጥረት ቀይ ደም ህዋሳት ቁጥር ትንሽ እንዲሆን ያደርጋል። ይህ ደግሞ በሰውነታችን ውስጥ የኦክሲጅን ስርጭት በእጅጉ ስለሚቀንሰው አብዛኛዎቹ የሰውነታችን ክፍሎች ይዳከማሉ። ቀይ ደም ህዋሳት ስጥረት አኒሚያ የተባለ የጤና እክልን ያስከትላል። አኒሚያ አነስተኛ የቀይ ደም ህዋሳት ቁጥር ሲኖር አሊያም በቀይ ደም ህዋሳት ውስጥ የሚገኘው ሄሞግሎቢን መጠን ዝቅ ሲል ይከሰታል። ሄሞግሎቢን ደግሞ በሰውነታችን ውስጥ የኦክሲጅን ስርጭትን ይቆጣጠራል። ስለዚህ አኒሚያ ድካምን፣ የአቅም ማነስ፣ ማዞር፣ የትንፋሽ ማጠር እንዲሁም የልብ ፍጥነት መምታትን ያስከትላል። አንድ ሰው አኒሚያ ሲኖርበት ቀይ ደም ህዋሳት ከሌላ ጊዜው በተለየ የስፋት መጠናቸው ስለሚጨምር ከአከርካሪ አጥንት ወጥተው ወደ ሰውነታችን ለመሰራጨት ይቸገራሉ። ምናልባት አኒሚያ ከአመጋገብ ጋር ብቻ ላይገናኝ ይችል ይሆናል። ነገር ግን በሰውነታችን ውስጥ የአይረን መጠንን ከፍ የሚያደርጉ ምግቦች ማዘውተር ተጠቃሚ ነው። ምግባችን ውስጥ የአይረን መጠን ከፍ ማድረግ ለሰውነታችን ተጨማሪ ኃይልና ጉልበት እንደሚሆነው የዘርፉ ባለሙያዎች ይናገራሉ። የእንግሊዝ ሕክምና ጥናት ማዕከል የእንግሊዝ ማህበረሰብ ጤና አገልግሎት በጋራ እንደገለጹት ይህ የድካም አቅም ማነስ ችግር ከአይረን እጥረት ጋር እንደሚያያዝ ብዙዎች አይረዱም። በተለይ ደግሞ ልጅ የሚወልዱና ለመውለድ እድሜያቸው የደረሰ ሴቶች ለዚህ በእጅጉ የተጋለጡ ናቸው። ምንም እንኳን ዝቅተኛ የአይረን መጠን በብዛት ሴቶች ላይ የሚስተዋል ችግር ቢሆንም እድሜያቸው ከ65 ዓመት በላይ የሆኑ ወንዶች ተጋላጭነት በእጅጉ ከፍ ያለ ነው። ይህ ማለት ግን የአቅም ማነስ የድካም ስሜት የሚያጠቃው ማንኛውም ሰው አይረን መውሰድ አለበት ማለት ነው? መልሱ ሁሌም ላይሆን ይችላል ነው። ዋናውና የመጀመሪያው ጉዳይ መሆን ያለበት የህክምና ባለሙያን ማማከር ነው። ምክንያቱም ያለ ህክምና ባለሙያ ምክር አይረን መውሰድ ሌላ የጎንዮሽ ችግር ሊያስከትል ይችላል። ስለዚህ የአይረን መጠናችንን ከፍ ለማድረግ የድካም ስሜትን ለመቀነስ ምን አይነት ምግቦች ማዘውተር አለብን? ቀይ ስጋ፣ የዶሮ ስጋ፣ አሳ፣ ጥራጥሬዎች፣ አፕል፣ ቦለቄ፣ የዱባ ፍሬ እና የመሳሰሉት ምግቦችን ከፍተኛ የአይረን ክምችት ስላላቸው እነሱን አዘውትረን መጋገባችን ውስጥ ማካተት ጠቃሚ ነው። የቫይታሚን ዲ፣ የቫይታሚን ኤ፣ የቫይታሚን ቢ12 እጥረት እንዲሁም የዚንክ እጥረት ድካምና አቅም ማነስን ሊያስከትሉ የሚችሉ ችግሮች ናቸው። ቻናላችንን ሰብስክራይብ፣ ላይክ፣ ሼር በማድረግ መረጃዎችን በትኩሱ ያገኙ።